ይሄ ውሻ በጣም ታማኝ ስለነበረ ሁሌ ልጇን ውሻው አጠገብ አስቀምጣ የፈለገችው ቦታ ደርሳ ትመለስ ነበር። ስትመለስ ግን የምታገኘው ሁሌም ውሻው ልጇን ያጫወተ ነበር። አንድ ቀን እንደተለመደው ልጇን እዚህ ታማኝ ውሻ አጠገብ አስቀምጣ ወደ ከተማ ወጣች። ከጥቂት ደቂቃዎች በኋላ ተመልሳ ስትመጣ ግን አስደንጋጭ ነገር ገጠማት። ልጇ አስቀምጣ የሄደችው ቦታ የለም። ለብሶ የነበረው ልብስና ዳይፐርም ተቀዳዶ በደም ተለውሶ አገኘች። እሷም በጣም ደነገጠች። ታማኙ ውሻ ሊቀበላት ወደ እሷ እየሮጠ መጣ። ወደ እሷ ሲመጣም ውሻው ላይ ደም አገኘችበት። ወዲያውም ልጄን ይሄ ነው የበላው ብላ ፊት ለፊቷ ባለው ብረት ቀጥቅጣ ገደለችው። ወዲያውም የልጇን ሬሳ መፈለግ ቀጠለች። ብዙም ሳይቆይ ልጇ ካልጋ ኋላ ራቆቱን እየተጫወተ አገኘችው። አልጋ ስር ደግሞ እባብ ተቀዳዶና ክፉኛ ተጎርቶ አገኘችው። የሕፃኑ ልብስ መቀዳደዱ ከባድ ፍልሚያ በውሻውና በእባቡ መሃል የነበረው ነው። የትኛውም ነገር ቢፈጠር እንደ ሃምብል ሰው ማቹርድ እንዳረገ ሰው ነገሮችን ቆም ብለን እናስተውል። ዩቲዩብ ቻናሌን ሰብስክራይብ ማድረጋችሁን እንዳትረሱ።